የራሳችንን ቪዲዮ በመንቀረጽ ሰዓት ሊሆን ይችላል ወይም መንገድ ላይ ኢንተርቪው ሰዎችን እያደረግን ሊሆን ይችላል። ከኋላ የሚሰሙ የሚረብሹ ድምፆችን ንፋስ ሊሆን ይችላል ወይም ጫጫታዎች የተለያዩ ነገሮችን እንዴት አድርገን መቀነስ እንችላለን ወይም እንዴት አድርገን ድምፅማጡን ማጥፋት እንችላለን የሚለውን ነው ማሳያችሁ። ለምሳሌ ይሄንን ቪዲዮ ተመልከቱት። በዚህ በቡድኑ የሰራው ጎጥ ስራ ላይ የተወሰደ ነው። ይሄንን ልክ በዚህ መልኩ እንዴት አድርገን ማጥፋት እንችላለን? ለምሳሌ አሁን ልክ እንደዚህ ያወራው ያለው ሽታ ድምጽ አለ አይደል? ልክ ይሄንን በዚህኛው መልኩ እንዴት አድርገን ማጥፋት እንችላለን የሚለውን የምናየው ይሆናል። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች አኑar ነኝ። ይህ ኢትዮ አፕ ነው። አዲስ ከሆናችሁ ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ ወንድም እህቶቼ ይህ እንግዲህ የአፕ ትምህርቶችን ወይም እናንተን ይጠቅማሉ ብዬ ያሰብኳቸውን ትምህርቶች ቪዲዮዎች የምለቅበት የዩትዩብ ቻናሌ ነው። ቻናሌን ሰብስክራይብ በማድረግ እንግዲህ ጠቃሚ ትምህርቶችንና ቪዲዮዎችን ይከታተሉ። ረጅም ጊዜ ቆይታ በኋላ ተመልሻለሁኝ። በዚህ የዩትዩብ ቻናል ላይ እንግዲህ እናንተን ይጠቅማሉ ያሰብኳቸውን የአፕ ትምህርቶች ቪዲዮዎችን የማስተላልፍላችሁ የማቀርብላችሁ ይሆናል። ዛሬው ቪዲዮዬ እንግዲህ በጣም ጠቃሚ የሆኑ አፖችን አስተዋውቃችኋለሁ። በተለይ ዩትዩብ ለምንሰራ ሰዎች፣ ዩትዩብ ለምትሰሩ ሰዎች ይህ አፕሊኬሽን በእርግጠኝነት ያስፈልጋችኋል፣ ይጠቅማችኋል። ይህ ምንድነው? ቪዲዮዎችን በመንቀርጽ ሰዓት ወይም የራሳችንን ቪዲዮ ሰዎችን መንገድ ላይ ኢንተርቪው ልናደርግ እንችላለን ወይም የራሳችንን ቪዲዮ ልንቀርጽ እንችላለን። በዛ ሰዓት ከኋላ የሚረብሹ ድምጾችን የተለያዩ ድምጾች እንግዲህ ሰዎች ጫጫታ ሊኖር ይችላል፣ ንፋስ ኦር ደግሞ ሌሎች ነገሮችም ሊኖሩ ይችላሉና እነዛን እንዴት አድርገን በሞባይላችን ብቻ ተጠቅመን ማጥፋት እንችላለን። ያው ብዙ ጊዜ ላፕቶፖችን የተለያዩ ነገሮችን ተጠቅመን እናጠፋ እንችላለን። ነገር ግን በሞባይላችን ይቻላል ወይ ነው። እነዚህን ባክግራውንድ የሚያጠፉልን አፖችን ነው ማሳያችሁ። በጣም ይቻላል እና ቪዲዮ ሰርተን ከኋላ ያሉ ድምጾች ለሰዎች በተለይ ኤርፎን የምታረጉ አርጋችሁ ቪዲዮዎችን የምትካተሉ ሰዎች ይህንን በደንብ ትረዱታላችሁ። በደንብ እነዚህ አይነት ድምጾች ከኋላ የሚረብሹ ድምጾችን በደንብ ኤርፎን አድርገው ለሚያዳምጡ ሰዎች በደንብ ግልጽ ሆኖ ይወጣልና ሰዎች ምቾት እንዳይሰማቸው ያደርጋል። ቪዲዮቻችን በሚመለከቱ ሰዓት የሚረብሹ ነገሮች ምናምን ሲኖሩ ምቾት ተሰምቷቸው ቪዲዮቻችንን እንዳይካተሉ ያደርጋልና ይሄ በጣም ወሳኝ ነገር ስለሆነ እስኪ ይሄንን እንዴት አድርገን ባክግራውንድ የሚረብሹ ድምጾችን እንዴት አድርገን ማጥፋት እንችላለን፣ እንዴት በጥራት ቪዲዮዎቻችንን እንግዲህ ሪከርድ ማድረግ እንችላለን የሚለውን ነው ማሳያችሁ። ከነዚህም አፖች እንግዲህ ሁለት አፖችን ነው ማሳያችሁ። አንደኛው ኖይዝ ሪዲዩሰር ሲሆን አንደኛው ደግሞ ኖይዝ ሪዳክሽን ይባላል። እስኪ እነዚህን አፖችን አጠቃቀሙን ላሳያችሁ። አፑን ካወረድነው በኋላ እንከፍተዋለን። ከከፈትነው በኋላ አለው እንልታለን። አለው ብለን ፈቃድ እንሰጣለን። ከዛ በኋላ ይኸው ልክ እንደዚህ አይነት መልክ ይከፍትላችኋል። ኢምፖርት ፋይል እንላለን። አሁን ማጥፋት የፈለግነውን ቪዲዮ ኢምፖርት ፋይል የሚለውን እንነካለን። አውዲዮ አለ፣ ቪዲዮ አለ፣ የፈለግነውን ነገር ማጥፋት እንችላለን። ለምሳሌ ቪዲዮ የሚለውን ክሊክ አድርገን ገብተን ፋይልስ የሚለው ላይ ባክግራውንዱን ማጥፋት የምንፈልገውን ቪዲዮ እንመርጣለን። ለምሳሌ ይሄንን ቪዲዮን መረጥኩኝ። ይሄን ቪዲዮ ክሊክ አድርጌ ልክ ማጥፋት የፈለግነውን ቪዲዮ ተመልከቱት። ልክ በዚህ አይነት መልኩ ባክግራውንዱን ያጠፋልናል። ይኸው እዚህ ጋር ፐርሰንት ይቆጥራል። እንጠብቀዋለን ትንሽ። ያው ኦኬ የሚለውን እንመርጥና ኦኬ እንላለን ማለት ነው። ኦኬ ካልን በኋላ ተመልከቱት እንግዲህ አሁን የጠፋውን እስኪ እንስማው። ያያችሁ ድምፁ ሲሰሙት ይኸው ልክ እንደዚህ ነው። በቃ ባክግራውንዱን ካጠፋልን በኋላ ማለት ነው። እስኪ ኖርማል የነበረው ኦሪጂናል ድምፅ እስኪ እንዴት ነበረ? እስኪ ሽታውን ተመልከቱ። ከኋላ ያለውን ድምፅ ተመልከቱ። ያያችሁት ምን ያክል ለጆሮ እንደሚረብሽ እንደማይመች በተለይ ኤርፎን ያደረጋችሁ ሰዎች ትረዱታላችሁና በዚህ አይነት መልኩ ባክግራውንድ ያለውን ሽታ ጽድት አድርጎ ያወጣልናል ማለት ነው በቀላሉ። በዛ ላይ ፈጣን ነው፣ ብዙም ጊዜ እንትን አይወስድም ባክግራውንድ ለማጥፋት እና በዚህ አይነት መልኩ ያጠፋልናል። በጣም እንትን ነው። አሁን ልክ እንደዚህ ካጠፋልን በኋላ ሴቭ አስ እናደርገዋለን። ሴቭ አስ እናደርግ እዚህ ጋር ኤምቢ4 ሌሎች ፎርማቶች አሉት። እኛ ግን ኤምቢ4 የሚለውን መርጠን ኦኬ ማድረግ እንችላለን። ይኸው በቃ ሴቭ ሆነ። አሁን እንደዚህ ያጸዳነውን ቪዲዮ ሴቭ ሆነ ማለት ነው። አሁን ጋላሪ ላይ እናገኘዋለን ይሄን ቪዲዮ ማለት ነው። ጋላሪ ላይ ብንገባ በቀጥታ ሴቭ አድርጎት እናገኘዋለን። ይሄ አሁን ባክግራውንዱ የጠፋው ነው። እዚህ ጋር ባክግራውንዱ ያልጠፋው ነው። ባክግራውንድ የሚረብሸው ድምጽ የጠፋውን ይኸው ክሊክ አድርጋችሁ ማዳመጥ ትችላላችሁ።
ይሄ በቃ ጽድት ያለው ነው ከዛ በኋላ የማይረብሽውን ድምጽ መጫን እንችላለን ሞር በቃ አሪፍ አድርገናል ማለት ነው በዚህ አይነት መልኩ ባክግራውንድ የሚረብሹ ነገሮችን ከእሽታዎችን ማጥፋት እንችላለን ሁለተኛው አፕሊኬሽን ይሄኛው ኖይዝ ሪዳክሽን ይላል ይሄኛው ትንሽ ኮኔክሽን ይፈልጋል ኢንተርኔት ኮኔክሽን ተጠቅመን ነው የምናደርገው በሚቀንሰው በጣም ሳይሆን በመጠኑ ነው የሚቀንሰው የኛን ድምጽ አሁን ቀስ ብለን የምናወራ ከሆነ እሽታውን የኛን ድምጽ አብሮ እና ኢንተርኔት ኮኔክሽን ይፈልጋል ግን በጣም ወሳኝና ብዙ ኢንተርኔት ኮኔክሽን ውስጥ ባሉ ብዙ ገንዘብ ይበላል ማለት አይደለም ግን ያው ኢንተርኔት አብርተን ነውና በቀላሉ አግሪ እንላለን አፑን ከፍተዋለን ከዛ አውዲዮ አለ ቪዲዮ አለ የፈለግነውን እዚህ ጋር እንመርጣለን ለምሳሌ ድምጽ ከሆነ መቀነስ ድምጽ ብቻ ከሆነ መቀነስ የፈለግነው አውዲዮ የሚለውን ክሊክ እናደርጋለን ቪዲዮ ሰርተን ቪዲዮዎቻችን ላይ ያለው ባክግራውንድ ከሆነ ማጥፋት የፈለግነው ደግሞ ቪዲዮ የሚለውን እንመርጣለን እዚህ ጋር አውዲዮ መቁረጥ እንችላለን ወደ አውዲዮ ኮንቨርት ማድረግ እንችላለን የተለያዩ ነገሮች አሉት አፕሊኬሽኑ ሪከርድ ማድረግ እንችላለን ታች ሪከርድ ማድረግ ያለው ባትች አውዲዮ አለው ማጥፋት እንችላለን ይሄ ባትች ቪዲዮም አለው 3-4 ቪዲዮ ባንድ ባክግራውንድ ማጥፋት ከፈለግን እንደዛ መንካት እንችላለን እስኪ ቪዲዮ የሚለው ክሊክ አድርገን ይሄ ደግሞ እንዴት እንደማይጠፋ እንመልከት ይሄው ለምሳሌ አሁን ይሄ እሽታ ያለው ቪዲዮ ነው ክሊክ አደረኩት ከዛ በኋላ ከታች ስም ኤዲት ማድረግ እንችላለን ስሙን በፈለግነው ስያሜ መሰየም እንችላለን ፋይል ኔሙ ማለት ነው ለምሳሌ ዲና ለበለው ነው ከዛ ሪዲዩስ የሚለውን እንከዋለን በቃ ይሄው አሁን እንትን ያያረገው ነው ባክግራውንዱ ድምጹን የሚረብሽውን እየቀነሰው ነው ነገር ግን ያኛው በጣም ነው የቀነሰው ይሄኛው ደግሞ በመጠኑ ልክ እንደዛ አይሆንም የተወሰነ እንትን ያያረጋዋል በቃ አሁን ፕሮሰስ አድርጎ ጨረሰ ኦሪጂናል ድምጹን እንስማው ይሄው ልክ እንደዚህ ነው ሳይቀነስ ያው እሽታውን ታውቁታላችሁ ቅድም እዛኛው ላይ ታውቁታላችሁ ልክ እንደዚህ ነው እሽታው ኖይዝለስ ካጠፋው በኋላ ኤዲት ካደረግነው በኋላ ደግሞ ተመልከቱት ይሄው በዚህ መልኩ ባክግራውንድ ድምጹን አጠፋለን ማለት ነውና ይሄን በጣም ወሳኝና በጣም የሚመች አፕሊኬሽን ነው በሁለቱንም አፖች በጣም አስፈላጊ ናቸው በዚህኛው በጣም ቀንሶብን ከሆነ ባክግራውንዱ በጣም ብዙ እሽታ ከሌለው ይሄን አፕ እንጠቀማለን በጣም እሽታ ያለው ከሆነ ደግሞ ያኛውን ብንጠቀም ችግር የለውም የተመቻችሁን አፕሊኬሽን እንግዲህ መጠቀም ትችላላችሁ ማለት ነው እነዚህ ሁለት አፖች በጣም ወሳኝና አስፈላጊ አፖች ናቸው አሁን ይሄ ልክ እንደዛ አድርጎ ፕሮሰስ ካደረገ በኋላ እንደዚህ ካየነው በኋላ ብንወጣም ጋላሪ ላይ ሴቭ አድርጎት እናገኘዋለን ይሄኛው ደግሞ ምንም ኤክስፖርት እናደርገው አሁን ለምሳሌ እዚህ ጋር ልክ ስንሄድ ራሱ ሴቭ አድርጎት እናገኘዋለን ራሱ ያጸዳውን ቪዲዮ ሴቭ አድርጎት ጋላሪ ላይ እናገኘዋለንና ምንም የሚያስቸግር ነገር የለውም አፖቹ በጣም ለአጠቃቀም በጣም ቀላል ናቸውና አፖቹን ለማውረድ እንግዲህ የቴሌግራም ቻናሌ ላይ ኢትዮ ኤፒኬ ብላችሁ ሰርች ብታረጉ ኢትዮ አፕ የሚለው የቴሌግራም ቻናሌ ይመጣላችኋል እሱ ላይ አስቀምጥላችኋለሁ እነዚህን አፖች ኖይዝ ሪዲዩሰር እና ኖይዝ ሪዳክሽን የሚባለውን አፖች እንግዲህ ቴሌግራም ቻናሌ ላይ የማስቀምጥላችሁናል ወይም ደግሞ ፕሌይ ስቶር ላይ ስሞቹን ሰርች በመጻፍ በቀላሉ አፖቹን ልታወርዷቸው ትችላላችሁ ማለት ነው ዛሬ እንግዲህ ያዘጋጀሁላችሁ አፖች እነዚህን ይመስሉ ነበር በጣም ወሳኝ ናቸው በቀጣይ እንግዲህ በሌላ ቪዲዮ ደግሞ ሌላ በጣም ጠቃሚ ያልኩትን ሌላ ቪዲዮዎችን ይዤላችሁ የምቀርብ ይሆናል ውድ የቻናል ቤተሰቦች እስከዛው በያላችሁበት ሁሉ ሰላም ጤና መኝላችኋለሁ መልካም ጊዜ ቻው